السلام عليكم ورحمة الله وبركاته، እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁ። የሁል ጊዜ ምኞቴም ነው መልካም ነገር እንዲገጥማችሁ። የዛሬ ቪዲዮአችን የሚሆነው የኩላሊት በሽታ ምልክቶችን ላስታውሳችሁ ፈልጋለሁ። እንደ ቀላል እንዳናልፋቸው፣ ለሁሉም ነገር መታየቱ ጥሩ ስለሆነ ምልክቶቹን ልነግራችሁ ፈልጋለሁ። ከዛም በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንሆንላችኋለሁ። ቪዲዮን የምትወዱ ከሆነ ላይክ አድርጉ። መውደዳችሁንም እንዳውቅ እንድሰራም ያበረታታኛል። ላይክ ማድረጋችሁን አትሰስት ውላችኋለሁ። ለማታውቁኝ ስሜ ሀና ሙሐመድ ይባላል። ወደ ምልክቶቹ ስንገባ በአንደኛ ደረጃ እንደ ቀላል ልናየው የማይገባ በፍጹም ችላ ልንለው ወይንም ደግሞ ይደርሳል ልንለው የማይገባ የሽንታችን ከለር መቀየር ወደ ፒንክ፣ ወደ ቀይ፣ ወደ ደም የሚያደላ ከሆነ በፍጹም እንደ ቀላል ልናየው አይገባም። መጣው የሚልን ከሆነ ከዛ ሽንት ቤት ስንሄድ የማይወጣ ከሆነ የአረፋ ምልክት የሚያወጣ ከሆነ በጣም በብል ካለው ስንሸና በጣም የሚያመን ከሆነ የሚያስጨንቀን ከሆነ የሽንት ሰዓት የሚለበልበን ከሆነ በፍጹም የኪድኒ በሽታ ምልክትን ባይሆን ራሱ እንደ ቀላል እንዳታዩት ይባላል እና እንደ ቀላል እንዳታዩት እላችኋለሁኝ። በሁለተኛ ደረጃ ደግሞ እብጠት፣ ማንኛውም የሰውነታችን አካል ሊሆን ይችላል። ያልታሰበ እብጠት የምታዩ ከሆነ እጃችን ላይ፣ እግራችን ላይ፣ በተለይ እግራችን የተለያዩ የበሽታ ምልክቶችን እግር ላይ መታየት ይችላል፣ እኛ እናቀውም እንጂ። ስለዚህ እብጠት የምታዩ ከሆነ በፍጹም ይደርሳል የምንለው ነገር አይደለም። በተቻለን መጠን ስንኖር ነው ሁሉም ነገር የሚደርሰውና መታየት አለብን እብጠት ካየን። በሶስተኛ ደረጃ ደግሞ ያለምንም ምክንያት ድካም ስሜት፣ ጠዋት ተነስተን ቁርስ በልተን ወደ ስራ ልንሄድ ስንል ልፍስፍስ ማለት፣ እንቅልፍ ማለት፣ ከእንቅልፍ ተነስተን በጣም ሚደክመን ከሆነ በጣም ድብርት፣ ብቻ በቃ ልፍስፍስ የሚያደርገን ከሆነ እንደ ቀላል ልናየው አይገባም። እና በተለይ የሚደጋገም ከሆነ እንደዚህ አይነት ነገሮች የሽንቱ መደጋገም የለበትም። የሽንት ከለርና አረፋውና ህመሙ የግድ መደጋገም የለበትም። ይሄ ድብርት ግን በጣም የሚደጋገምብን ከሆነ መታየቱ አይከፋም። እናም ደግሞ በተጨማሪ እንቅልፍ እምቢ የሚለን ከሆነ ያለምንም ምክንያት እንቅልፋችን በተደጋጋሚ አልይዘን የሚል ከሆነ ዶክተር ጋር ሄዶ መታየቱ ያለምንም ቀጠሮ ኢመርጀንሲ ሄዶ መታየቱ በጣም ይመከራል ማለት ነው። በአራተኛ ደረጃ ደግሞ በጣም ያልተጠበቀና በጣም ከመጠን በላይ የሆነ የራስ ምታት፣ ራሳችንን የሚያዞረን በጣም ዥው የሚልብን ያልታሰበ የራስ ምታት የሚደጋገምብን ከሆነ የማይሻለን ከሆነ በተለይ ደግሞ ማስታገሻ ዝም ብላችሁ የምትውጡ እህቶችና ወንድሞች ካላችሁ ማስታገሻው ራሱ ለኩላሊት ጠንቅ ነውና እባካችሁ እንደ ቀላል እንዳታዩት። ዶክተር ጋር ሄደን መታየቱ አይከፋም። ዶክተር ጋር ሂዱ እላችኋለሁ። በአምስተኛ ደረጃ ደግሞ የማይሻል ሁልጊዜ ደጋግሞ የሚያመን የወገብ ህመም ወይንም የጀርባ ህመም በአንድ ሳይድ፣ በአንድ ኩላሊታችን ሳይድ በጣም የሚያመን እና የማይሄድ ከሆነ ይሄ ነገር የማይወገድ ከሆነ የሚደጋገም ከሆነ ዶክተር ጋር ሄዳችሁ መታየታችሁን እንዳትረሱ። ስንኖር ነው ሁሉም ነገር የሚደርሰው። ካለፈ በኋላ ኩላሊቷ ፌል አደረገ፣ ኩላሊቷ እንደዚህ ሆነ፣ በሳምንት ስንት ሺህ ብር ተጠየቁ ምናምን የሚባለው ነገር ወይ ችላ ከማለት የሚመጣ ነገር ይሆናል፣ ወይ ደግሞ ከላይ ትዕዛዙ ሊሆን ይችላል። ግዴታችንን ግን እንወጣ፣ መታየት አስፈላጊ ነው ማለት ነው። ስድስተኛው ደግሞ የቆዳችን መቀየር፣ ይሄ ኢቺነስ የሚባለው በጣም ማሳከክ፣ ልክ እንደ ፎሮፎር አይነት ነገር ቆዳችን ላይ ነጭ ሆኖ የሚላላጥ ከሆነ ብቻ ቆዳችሁ ላይ የሆነ ለውጥ የምታዩ ከሆነ የሆነ ያልተጠበቀ ልክ እንደ አለርጂ ነገር ሊሆን ይችላል። ብቻ እንትን መሆን አለብን፣ ንቁ መሆን አለብን። ይሄ ነገር ምንድን ነው? ለአንድ ቀን ለሁለት ቀን የማይስማማን ሳሙና፣ ሎሽን ሊሆን ይችላል። ግን የሚደጋግም ከሆነ በጣም ድርቀትና በጣም ነጭ ነገር የምታዩ ከሆነ መታየቱ አይከፋም። ይህንን ምልክት በመናገር ዶክተር ጋር ሄዶ መታየት በጣም አስፈላጊ ነው ማለት ነው። በመቀጠል ደግሞ
የአፋችን ቴስት የአፋችን ጣዕም መቀየር ወይንም ደግሞ የአፋችን ሽታም ሊሆን ይችላል። ጥርሳችንን ፍቀን ሁሉ ነገር አድርገን ወይ ማስቲካ ወይ ሻይ ነገር ጠጥተን እንዲሁ ራሳችንን ለማነቃቃት ከዛን የማይለቀን ብረት ብረት ጣዕም የሚሰማን የሚያስጠላ ጣዕም የሚያስጠላ ሽታ ሁልጊዜ የሚደጋገም ከሆነ ንቁ መሆን አለብን። ቶሎ ብለን ምንድን ነው ነገሩ ብለን ቴስት ማድረግ አለብን ማለት ነው ራሳችንን። በስምንተኛ ደረጃ ደግሞ ይሄ ቮሚት ወይንም ናዚያ የሚባለው የማቅለሽለሽ በቃ የማስታወክ እንዲህ ሆዳችን የሚረበሽ ብቻ ወደ ላይ ወደ ላይ የሚለን ስሜት ከሆነ በጣም ውስጣችን የሚረበሽ አለ አይደል? ልክ የእርግዝና አካባቢ የመጀመሪያ እርግዝና ሰዓቶች በኖርማል ሰዓት እንደዛ አይነት ስሜት የሚሰማችሁ ከሆነ ከእምብርታችሁ በላይ ዝም ብሎ እንደ ቁርጠት አይነት ነገር የሚደጋግም ከሆነ በፍጹም እንደ ቀላል አይተን ችላ ልንለው የሚገባ ነገር አይደለም። ዶክተር ጋር ሄዳችሁ መታየቱ ተወዳጅ ነው፣ ግዴታም ነው ላችኋለሁኝ። በመቀጠል ደግሞ በዘጠነኛው ደረጃ ያለምንም ብርድ ያለምንም አየር መቀየር ብርድ ይሰማናል። ኖርማል አየር ሆኖ በጣም ይበርደናል። ይሄ ነገር የሌላ በሽታ ምልክቶች ሊሆኑም ይችላሉ። የኪድኒ በሽታ ምልክት በዋነኝነት ስለሚጠቀስ እንደ ቀላል እንዳታዩ ትላችኋለሁ፣ ብርድ የሚለን ከሆነ። በአስረኛው ደረጃ ደግሞ የትንፋሽ መቆራረጥ፣ በጣም የድካም ስሜት ወይንም ደግሞ ትንፋሻችን እንደፈለግ ነው አልወጣለን ሲል፣ በተለይ ቡና የምናበዛ ካፊን የምናበዛ ሰዎች ወይንም ደግሞ በጣም ውፍረት ያለብን ሰዎች ይሄ ነገር ያጠቃናል እና ከኪድኒ በሽታ ጋር ወይንም ከኩላሊት በሽታ ጋር ሊያያዝ ስለሚችል እባካችሁ ትንፋሻችሁን በጣም የሚቆራረጥ በጣም ትንፋሻችን ለመውጣት የሚያስቸግረን ከሆነ ለማንኛውም ለሁሉም ነገር ሄዶ መታየቱ በጣም አስፈላጊ ነው። እንደምታዩት ነው በአሁን ሰዓት ያለምንም እንትን ብቻ ሐኪም ቤት ሄዶ ኩላሊቷ ፌል ሆነ፣ ኩላሊቷ አይሰራም፣ እንደዚህ ሆነ። ኩላሊት ካልሰራ ደግሞ ሕይወታችን ሙሉ ተቋረጠ ማለት ነው። ቶሎ ገዳይም አይደለም ይሄ በሽታ፣ በጣም የሚያሰቃይ፣ በጣም እንቅልፍ የሚነሳ አይታችኋል እንግዲህ ይሄ ሰው ሕይወት የሚያመሰቃቅል ከአንዱ ኩላሊት ተውሶ ተቀያይሮ ራሱ እንደዚህ ራሱ መኖር በጣም አስቸጋሪ የሚሆን ሲቹዌሽን ነው። የህይወታችን ዋና ቁልፉ ልክ እንደ ልባችን ልክ እንደ ጉበት ኩላሊትም ወሳኝ ነገር ነው እና ትኩረት እንስጠውላችኋለሁ። ለራሳችን ቅድሚያ ትኩረት እንስጥላችኋለሁኝ። ለኩላሊት በሽታውን ለመቋቋም ወይንም ደግሞ እንዳይመጣብን የሚረዱን ቆንጆ ቆንጆ ምግቦች ከሚባሉት አንዱ አፕል ነው። አፕልን በጣም መመገብ አለብን። ባለን ሲቹዌሽን በተመቸን አጋጣሚዎች አፕልን አልወድም እንደዚህ እንደዚህ ብላችሁ ችላ ከማለት አፕል በቀን አንድ ፍሬ መብላቱ በጣም የተመረጠ ነው እና አፕል ብሉ ይባላል። በመቀጠል ደግሞ ይሄ አበባ ጎመን በደንብ ሳይበስል በደንብ ያለው ንጥረ ነገር ከውስጡ ሳያልቅ ጠበስ ጠበስ አድርጎ አበባ ጎመን መብላት በሰላጣ መልኩ በመቀቀል መልኩ ሊሆን ይችላል። አበባ ጎመን መብላት በጣም ለኩላሊት ብቻ አይደለም ለተለያዩ በሽታዎች ሊከላከልልን ስለሚችል አበባ ጎመንን መብላት አብዙ። በመቀጠል ፊሽ ወይንም ደግሞ አሳ ኦሜጋ ትሪ ያለው አሳ መመገብ በጣም በጣም የተመረጠ ነው። ባና በዛም በተወሰነ የህይወታችን በምንበላ ምግቦች ውስጥ የተወሰነውን ብንቀላቀለው አሳ በጣም የተወደደ ምግብ ነው። ከዛን ደግሞ እንቁላልን መመገብ በቀን አንድ ፍሬ እንቁላል ወይንም ደግሞ ሁለት ፍሬ እንቁላል መመገብ በጣም ይጠቅመናል። አንወድም ምናምን የምትሉ ልጆች ካላችሁ ለጤናችን ስንል በተለይ በተለይ ለስላሳ የምታበዙ የታሸገ ምግብ የምታበዙ ዘይት ጮማ ነገር የምናበዛ ከሆነ ጨው የምናበዛ ከሆነ በተለይ ጨው የምናበዛ ከሆነ እነዚህን ነገሮች እባካችሁ ስንኖር ነው ሁሉም ነገር የሚሆነውና ለጤናችን ትኩረት እንስጥ። የታሸጉ ነገሮች፣ የታሸገ ቲማቲም፣ የታሸጉ ለስላሳዎች፣ ብቻ የታሸጉ ነገሮች ብዙ ፕሮሰስ ሆነው ስለሚያልፉ እባካችሁ ተጠንቀቁ። ለጤናችን ትኩረት እንስጥ እላችኋለሁ። ከክፉ ነገር አላህ ይጠብቀን። ሳንታመን በፊት መጠንቀቁ በጣም አሪፍ ነው። ውሃ በደንብ መጠጣት፣ ጥሩ እንቅልፍ መተኛት፣ ጥሩ ነገር ማሰብ፣ ራሳችንን ያለ ማስጨነቅ፣ እነዚህ ነገሮች የህይወታችን ቁልፍ ናቸው እና እንደ ቀላል እናያቸው አይገባም። መልካም ቀን።
መልካም ውሎ ላችኋለሁ። በጣም ነው መወዳችሁ የማከብራችሁ። ላይክ ማድረጋችሁን አትርሱ። ቪዲዮን ከወደዳችሁት ቸር ሰንብቱልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባባይ